ሰላም እንደምናላችሁ ወደ ኤኬትዩብ ኤሌክትሮኒክ መማሪያ ክፍል እንኳን በሰላም መታችሁ ዛሬ የምንመለከተው ላይት ማይክሮስኮፖችን ተጠቅመን ምስሎችን እንዴት መመልከት እንደምንችል ለመማር እንማራለን በዚህ ፕሮግራማችን የተወሰኑ ፕራክቲካል የሆኑ ነገሮችን በዚህ ቪዲዮ እያየን የምንሄድበት ፕሮግራም ነው የሚኖረን እነዚህ ላይት ማይክሮስኮፖች የሚሰሩበት ምክንያት ብርሃን በተለያየ መንገድ ኦፕን ላይት ሊሆን ይችላል ኖርማል የተፈጥሮ ብርሃን ወይንም ከኤሌክትሪክ አምፑሎች የሚመጣውን ብርሃን በመጠቀም ልናያቸው በምንፈልጋቸው ስፔስመኖች ወይም ናሙናዎች ላይ እንዳልፉ በማድረግ እነዚህን በተዘጋጁ ሴሎች ወይም ትሺዎች ባዘጋጀናቸው ሴል ወይም ቲሹ ወይም ኦርጋኒዝሞች ላይ ብርሃኑን በማሳለፍ ማይክሮስኮፑ በተወሰነ መጠን አጉልቶ እንዳሳየን የምናደርጋቸው ሂደቶች ናቸው ስለዚህ ላይት ማይክሮስኮፕን ስናነሳ ምስሎቹን ለማየት የሚረዳን ይሄ ብርሃናቸው ነው ስለዚህ ኢትወርክስ When light pass through the specimen or prepared scene. ል ሆር ቲሹ እነዚህ ላይት ማይክሮስኮፖች በሚሰሩበት ጊዜ ምስሎችን ለመመልከት የግድ ብርሃንን መጠቀም ያስፈልጋል እነዚህ ብርሃን የተፈጥሮ ብርሃን ወይም ኦፕል ላይት ሊሆን ይችላል ወይም ከኤሌክትሪክ ምፕሎች የሚመጡ ብርሃኖች ሊሆን ይችላሉ እነዚህ ብርሃኖች በናሙናችን በስፐስመኑ ላይ እንዳልፍ ስናደርግ ያሉት ሌንሶች ምስሉን በማጉላት በአይናችን እንድንመለከታቸው ያግዙናል እነዚህ ናሙናዎች ምናልባትም ሴል ሊሆን ይችላል ወይንም ቲሹ ብለን የምንጠራው ሊሆን ይችላል ማለት ነው ስለዚህ እነዚህን ናሙናዎች ለመመልከት ስንሞክር የሚያስፈልጉን ማቴሪያሎች አሉ የመጀመሪያው ማቴሪያል ማይክሮስኮፕ ነው በምስሉ ላይ እንደምትመለከቱ ከታች ማይክሮስኮፕ አለን ሌላኛው ማይክሮስኮፕ ስላይድ ነው እዚህ ጋር እንደምትመለከቱት ማይክሮስኮፕ ስላይድ ያስፈልገናል በሶስተኛነት የምንፈልገው እዚህ ጋር እንደምትመለከቱት ከቨር ስሊፕ ነው ቨር ስሊፕ ያስፈልገናል በአራተኛ ደረጃ ፎርሲፖች ያስፈልጉናል ፎርሲፕስ በአምስተኛ ደረጃ ፒፔቶች እንፈልጋለን ፒፔት ያስፈልገናል ማለት ነው ሌላኛው ብርሃን ሊድ ማይክሮስኮፕ የሚጠቀመው የኤሌክትሪክ ብርሃን ነው የኤሌክትሪክ ላምፕ ያስፈልገናል ፕላስ እዚህኛ ላይ እንደምትመለከቱት አዮዲን ሶሉሽን ያስፈልገናል ማለት ነው አዮዲን ሶሉሽን ያስፈልገናል በተጨማሪም እዚጋ እንደምትመለከቱት ኦኔን ሽንኩርት ያስፈልገናል ያ ማለት የዛሬ በዚህ የምንመለከተው የናሙና በማይክሮስኮፕ ልና የምንፈልገው የእጽዋት ናሙናዎችን ነው ማለት ነው እነዚህን ግብአቶቻችን እንዳሉን ካስተካከልን በኋላ ቀጥለን የተወሰኑ ሂደቶችን ተከትለን በመሄድ ፕሮሲጀሮችን በመከተል ምስሎቻችንን ለማየት እንሞክራለን ማለት ነው እነዚህ ፕሮሲጀሮች ናሙናችንን ከማዘጋጀት ጀምሮ በማይክሮስኮፕ ውስጥ በምንመለከትበት ጊዜ የምንጠቀማቸው ሂደቶች ናቸው የመጀመሪያው እነዚህን ናሙናዎች ሽንኩርት ነው ከሽንኩርት የእጽዋት ናሙና ነው መውሰድ የፈለግ ነው ስለዚህ የመጀመሪያ ነገር የሚሆነው ከሽንኩርቱ የውስጠኛው ክፍል ላይ የውጫውን ቀይ ፓርቱን እዚህ እንደምትመለከቱት ቀዩን ልጣጩም ልጠን ከውስጥ ካሉት ላይ ግን ኢፒደርማል የምንለውን ወይም ኢፒደርሚስ ብለን የምንጠራውን የውስጠኛውን ክፍል በስሱ በፎርሲፑ በመያዝ ልጠን ለናሙናነት እናዘጋጃለን ማለት ነው ስለዚህ ይህን ሂደት ቴኪንግ ፓ ኦፍ ኔን የሽንኩርት የተወሰነ ሴክሽን ከውስጠኛው ኢፒደርማ ላየር ር ኢነር ኢፒደርማ ላየር ብለን ከምንጠራው በፎር ሲፕ ቀስ አርገንልጠን በመውሰድ ለናሙናነት ለመጠቀም እንሞክራለን ሁለተኛው ስቴፓችን የሚሆነው ወይንም ሁለተኛው ፕሮሲጀር የሚሆነው ይህንን ኢፒደርማል ኦኔን ኢፒደርማል ላያሩ ላይ የወሰድነውን የሽንኩርቱን ክፍል በማይክሮስኮፕ መጠቀም እንድንችል ማይክሮስኮፕ ስላይዳችን ላይ ማስቀመጥ ነው ስለዚህ ፕሌሲንግ የሽንኩርቱን ከሽንኩርቱ የውስጠኛ ክፍል ልጣችሁ የወሰዳችሁትን ኢፒደርሚስ ኢፒደርሚስ ብለን ነውን። የሽንኩርቱን አካል ወስደን ማይክሮስኮፕ ስላይድ ላይ ማይክሮስኮፕ ስላይድ ላይ እንጨምራለን ማይክሮስኮፕ ስላይዱ ላይ ነው በኋላ አሁን እዚህ ቦታ ላይ የተወሰነ ውሃ ውሃ በጠብታ ደረጃ አንድ ወይም ሁለት ጠብታ ውሃ ጠብ በማድረግ እናስቀምጣለን ወይንም እነዚህም ምስሎች በላይት ማይክሮስኮፕ በምናይበት ጊዜ ቀለም እንዲኖራቸውና ከለርድ ሆነው እንዲታዩን ከፈለግን ወይንም ክሊር ሆነው ንጹህ ሆነው እንዲታዩን ከፈለግን የተለያዩ ስቴይኖችን ወይንም ማቅለሚያዎችን እንጠቀማለን በዚህን ጊዜ ከዚህ በውሃው ቦታ ላይ አንዳንዴ አዮዲን መጠቀም ይችላለን አዮዲን በምንጠቀምበት ጊዜ የፕላንት ሴል ነው ስለዚህ ይሄ የፕላንት ሴል ይሞታል ማለት ነው ለምን ስቴኖቹ እነዚህ ኬሚካሎቹ ህይወት እንዲኖረው አያደርጉትም ስለዚህ አቅልመን ለመመልከት የምንጠቀምባቸው ኬሚካሎች ህይወት ያላቸውን እጽዋት ወይንም እንስሳቶችን በመግደል እንድንመለከት የሚያግዙን ደድ ሴሎችን ወይንም ደድ ቲሹዎችን ይሆናል ማለት ነው ደን ሶስተኛ ፕሮሲጀራችን የሚሆነው ይህንን ናሙናችንን በማይክሮስኮፕ ስላይድ አስቀምጠን ውሃ ወይንም አዮዲን ሶሉሽኑን ከጨመርን በኋላ ከላይ እነዚህን ናሙናዎች ለመሸፈን የምንጠቀምበት ሌላ ማቴሪያል አለ ከምስሉ ላይ እንደምንመለከተው እዚህኛው ጋር ከቨር ስሊፖች አሉ ከማይክሮስኮፕ ስላይዱ በጣም ያነሰና መሃል ላይ ሆኖ ናሙናችንን ብቻ ሊሸፍን የሚችል የፕላስቲክ ወይም ከግላስ የተሰራ ትንሽ ከቨር ነች ማቴሪያል ስለዚህ ምን እናደርጋለን ይህን ከቨር ስሊፕ በማይክሮስኮፕ ስላይዱ ላይ እናስቀምጣለን ማለት ነው ከቨር ስሊፕ ኦቨር ስፔመን ስፔስመናችንን በነዚህ ከቨርስላይድ በመሸፈር በመሸፈን ማውንቲንግ ኒድሎችን በመጠቀምና በጥንቃቄ ትንሽ የውሃ ጠብታዎች እንዳይኖሩ ወይንም አየር በብል ፈጥሮ እንዳይቀመጥ እሱን ለማስተንፈስ እንሞክራለን ማለት ነው እሱን ካስተነፈስ ወይም ከቨር ስሊፓችንን በማይክሮስኮፕ ስላይዱ ላይ ስናስቀምጥ የውሃ አይነት ጠብታ የሚመስሉ ኤር በብሎችን መያዝ የለበትም በዚህን ጊዜ መስራት ያለብን አቮይድ ኤር በብሉ ካለ ይሄ ኤር በብል ካስወገድ ነው የምንመለከተው የምስል ጥራት ንጹህ ሆኖ የምንመለከት ይሆናል ነገር ግን ማውንት ስናደርግ ይህን ከቨር ስሊፕ ከቨር ስናደርግ ስፔስመናችንን አየር ከገባና ይህ አየር እንደ ውሃ አይነት በብሎችን ፈጥሮ ከተመለከት መጨረሻ ላይ ይሄ ምን ሊሆን ይችላል ጥቁር የሆኑ ሪንግ የመሰሉ ቀለበት የመሰሉ ጥቁር ነገሮችን ልንመለከት እንችላለን ስለዚህ ፕሬዘንስ ኦፍ ኤር በብል ሪዛልትስ ጥቁር የሆኑ ቀለበት የመሰሉ ነገሮችን በማሳየት ወር ስለምናይ የምንመለከተውን ስፔስመን ከምናየው አካል ጋር እንድንሳሳት ሊያደርገን ይችላል ማለት ነው ይህንን ካደረግን በኋላ በአራተኛው ፕሮሲጀራችን ላይ የምናደርገው ስራ ምንድን ነው ውሃውን በጣም ትርፍ የሆነ ውሃ ወይንም የበዛ ውሃ ወይንም አዮዲን ካለ እሱን ከስላይዳችን ላይ እንዲወገድ ወይንም እንዲቀነስ ማድረግ ይሆናል ማለት ነው ስለዚህ አራተኛ ላይ ሪሙቪንግ ኤክሰስ ወተር ኦር አዮዲን በጣም የበዛ አዮዲን ወይንም የበዛ ውሃ በስላይዳችን ላይ ከተመለከት እሱም የመቀነስ ወይንም የማስወገድ ስራዎችን መስራት ይኖርብናል ማለት ነው በተጨማሪ አምስተኛው ፕሮሲጀራችን የሚሆነው ወይም በአምስተኛው ስቴፕ ላይ ስንደርስ አሁን ማውንቲንጋችንን ር ማውንቲንግ እነዚህ ማይክሮስኮፕ ስላይዱ ላይ ስፔስመኖቻችንን ቁጭ አድርገን ከቨር ስሊፕ ሸፍነን አዮዲን ወይንም ውሃ ጨምረን የበዛውን የውሃ መጠን ወይንም የአዮዲን መጠን ቀነስ ወይንም አስወገድን ማለት በጠቅላላው ማውንቲንግ ሰራን ማለት ነው ወይንም ማውንት አረግን ማለት ነው ማውንት ካደረግን አሁን ቀጣይ ስቴፕ ምን ማድረግ ነው የሚቀረን ማይክሮስኮፕ ላይ በማድረግ መመልከት ነው ስንመለከት እነዚህን ናሙናዎቻችንን ኦር ማውንት ናቸውን ስፔስመኖች በማይክሮስኮፕ ውስጥ ስንመለከት መጀመር ያለብን ሁሌም ሁሌም በየትኛው ኦብጀክቲቭ ሌንስ እንጀምራለን ስታርቲንግ ዊዝ ሎ ፓወር ሎ ፓወር ኦብጀክቲቭ ሌንስ ስለዚህ ሎ ፓወር ኦብጀክቲቭ ሌንስ በመጀመር እይታችንን እንቀጥላለን ከዛ በተጨማሪ በከፍተኛው ደን ባይ ሃይ ፓወር በከፍተኛ አቅም ባለው ኦብጀክቲቭ ሌንስ መመልከት እንችላለን ማለት ነው ስለዚህ አምስተኛ ደረጃ ላይ የምንሰራው ስራ ማውንት አድርገን ከጨረስን በኋላ መመልከት ነው ማይክሮስኮፓችን ስቴጅ ላይ እናስቀምጠዋለን በስቴጅ ክሊፖች እናስይዘዋለን ን ፋይን ንድ ኮርስ አጀስመንት አጀስት አድርገን እይታችንን እናስተካክልና መመልከት እንጀምራለን እንደዚህ መመልከት ስንጀምርና ስናስተካክል ግን መጀመር ያለብን ትንሽ አቅም ካለው ኦብጀክቲቭ ሌን ሲሆንና ከዛ በኋላ ስቴፕ ባይ ስቴፕ ወደ መካከለኛው ደን ወደ ከፍተኛ አቅም ወዳለው ኦብጀክቲቭ ሌንስ መሄድ እንችላለን ማለት ነው ስለዚህ በእነዚህ ሂደት ውስጥ ትክክለኛ የሆነ የማውንቲንግ ቴክኒክ ወይንም በትክክል ማውንት አድርገ ነው ከሆነ የምንመለከተው ምስል ሲንግል ኢሜጅ ነው ምንም የተሰበሰቡ አየር ኦር ኤር በብል ሳይኖር ግልጽ የሆነ ሲንግል ቲክ የሆነ ኢሜጅ ከተመለከት በዚህ ስቴፕ ላይ የሰራ ነው ማውንቲንግ በትክክል ሰርተነዋል ማለት ነው ስለዚህ ይህንን ፕሮሰስ ስላይዳችን ላይ ስቴኖችን ተጠቅመን በአይወዲን ድጋሚ መስራት ይቻላል በተለያዩ ስቴኖች በድጋሚ ልንሰራው እንችላለን ስለዚህ ስድስተኛው ስቴፕ የሚሆነው ሪፒት ፕሮሰስ በውሃ የሰራ ነውን ምናልባት በአዮዲን ና በሌሎች ስቴኖች መጠቀም እንችላለን ስለዚህ ይህን ሂደት መድገምና ተመሳሳይ ምስል መምጣቱን ማረጋገጥ ይኖርብናል መጨረሻ ላይ የሚኖረን ፕሮሲጀር ደግሞ እየተመለከትን ያለውን ጥርት ያለ ምስል ከተመለከት ያንን ምስል ሌብል ማድረግና ድሮዊንግ በስዕል ማስቀመጥም የመጨረሻ ፕሮሲጀራችን ይሆናል ማለት ነው ስለዚህ መጨረሻ ላይ ሜክ ዘ ሌቭልስ ሜክ ሌብሎችን መሳል ድሮዊንጎችን ማስቀመጥ ይኖርብናል ኦፍ ደ ሴቨራል ኦፍ ማስስለዚህ በማይክሮስኮፕ እየተመለከት ናቸው ያለውት የሴል ስትራክቸሮች የሴል ቅርጾች የሴሉን ውስጥ ላይ የምንመለከታቸውን እያንዳንድን ኦርጋንል ሌብል ማድረግና በድራ አድርገን ማስቀመጥ ይጠበቅብናል ማለት ነው ስለዚህ ተማሪዎች እነዚህን ፕሮሲጀሮች ተከትለን በትክክል መስራት ከቻልን እነዚህን ከእጽዋት ወይንም ከሽንኩርት የወሰር ነውን ኢፒደርማል ሌየሮችን በመመልከት በሴል ውስጥ ያሉትን ኦርጋኒሎችና ና ውጫዊ ቲክ የሆነውን ለየር መመልከት እንችላለን ማለት ነው ይህንን ካደረግ እነዚህ ላይት ማይክሮስኮፖች የራሳቸው ጠቀሜታና ና ጉዳትም ወይንም ክፍተት ይኖርባቸዋል ስለዚህ አድቫንቴጃቸውን ዲስአድቫንቴጃቸውን ወይንም ጠቀሜታቸውን እና ክፍተታቸውንም ለመመልከት እንሞክራለን ማለት ነው አድቫንቴጅ ዲስ ዲስአድቫንቴጅ ማይክሮስኮፕ ጠቀሜታቸውን ስንመለከት አድቫንቴጆቻቸውን ስንመለከት እነዚህ ላይት ማይክሮስኮፖች የእንሰሳትንና የእጽዋትን ሴሎች በትክክል መመልከት ያስችሉናል ማለት ነው ስለዚህ ላይት ማይክሮስኮፕ ብለን ስናስብ ከሃንድ ሌንስ ይጀምራል ከነዚህ ሃንድ ሌንሶች ስንጀምር ደግሞ እነዚህ ዩዝድ ቱሲ ሊቪንግ ፕላንት ፕላንት ኤንድ አኒማልስ እንስሳቶችንና እጽዋቶችን በህይወት እያሉ በቀጥታ ሊያሳየን የሚችለው የማይክሮስኮፕ ታይፕ ላይት ማይክሮስኮፕ ወይንም ሲምፕል ማይክሮስኮፕ ብለን የምንጠራቸው ይሆናሉ ማለት ነው ከዚህ ባለፈ ኦብሰርቭ ሊቪንግ ሴል ናሙናዎችን ወስደን ስቴንስ አናደርጋቸው ውሃ የተወሰነ ድሮፕ አንድ ሁለት ድሮፕ ውሃ ጨምረን ሳናቀልማቸው ስንመለከት ሴሎቹን በህይወት ልንመለከት የምንችልበትን አጋጣሚ መፍጠር እንችላለን ይሄ ጠቀሜታቸው ነው ማለት እንችላለን ከዛ ባለፈ እነዚህን ላይት ማይክሮስኮፖች ከአንድ ቦታ ወደ ሌላ ቦታ በቀላሉ ማንቀሳቀስ ይቻላል ወይንም መጠቀም ይቻላል ድ ኒር ን ላይት ማይክሮስኮፖች ስንመለከት በየትኛውም አለም ላይ የሚጠቀሙት ብርሃን የፀሐይ ብርሃን ሊሆን ይችላል ኖርማል የተፈጥሮ ብርሃን ካልሆነ ኤሌክትሪክ አምፕሎች ናቸው ስለዚህ እነዚህን ብርሃኖች በመጠቀም በየትኛውም የዓለም አካባቢ እነዚህን ማይክሮስኮፖች ወይንም ላይት ማይክሮስኮፖች መጠቀም ይቻላል ማለት ነው ሌላኛው አድቫንቴጃቸው ለማንቀሳቀስ ከባድ አይደሉም ስለዚህ በቀላሉ ማንቀሳቀስ ይቻላል ቢኮዝ ሳይዛቸው በጣም ትንሽ በመሆኑ እና ከቦታ ቦታ በቀላሉ ማንቀሳቀስ በመቻሉ እነዚህን ማይክሮስኮፖች ኢቭን ፊልድ ላይ ይዞ ሄዶ መጠቀምም ይቻላል ማለት ነው ዊስኬር ማለት በጥንቃቄ ከቦታ ቦታ በማንቀሳቀስ ፊልድም ላይ ሁሉ ይዞ በመሄድ ተመራማሪዎች በሳይት ላይ ያሉ ሊጠቀሙበት ይችላሉ ማለት ነው ስለዚህ ይሄ ከቅለቱ አንጻር ከሳይዙ ማነት አንጻር የዚህ የላይት ማይክሮስኮፕ አድቫንቴጅ በመሆኑ ብዙ ተመራማሪዎች ሊጠቀሙበት እንደሚችሉ ማሳየት ይቻላል ስለዚህ እነዚህ ጠቀሜታዎቹ ሲሆኑ ሌሎች ደግሞ ክፍተቶች ይኖሩታል ክፍተቶቹን ዲስአድቫንቴጅ ብለን ማስቀመጥ እንችላለን ማለት ነው እነዚህ ዲስአድቫንቴጆቹ የመጀመሪያው የሪዞልቪንግ ፓወሩ ሊሚትድ መሆን ነው ሊሚትድ ሪዞልቪንግ ፓወር ሪዞልቪንግ ፓወር ስንል ሁለት የተለያዩ ነጥቦች መመልከት ብንፈልግ እነዚህን ነጥቦች ለመመልከት ማግኒፋይ በሚያደርግበት ጊዜ ሁለቱ ተለያይተው ሰፓሬትድ ሆነው መመልከት ያስችለናል ማለት ነው ይህ ሊሚትድ ሪዞልቪንግ ፓወር ያላቸው ብዙ ጊዜ እነዚህ ላይት ማይክሮስኮፖች የሚሰሩት በብርሃን ዌቭ ሌንግዝ ነው ስለዚህ የብርሃን ዌቭ ሌንግዝ አጭር ነው ከ መቶ እስከ 700 ናኖሜትር ላይ ያለ በመሆኑ የሪዞልቪንግ ፓወሩ አጭር ሆኖ እናገኘዋለን ማለት ነው ከዚህ ባለፈ ይህን ተያይዞ ሊሚትድ የሆነ ማግኒፊኬሽን ፓወር አላቸው ሊሚትድ ማግኒፊኬሽን ማግኒፊኬሽን ፓወር ይኖራቸዋል ማለት ነው ስለዚህ ማይክሮስኮፖች ኦር ላይት ማይክሮስኮፖች የተወሰነ ሪዞልቪንግ ፓወር እና የተወሰነ ማግኒፊኬሽን ፓወር ነው ያላቸው ይሄ እንደ ክፍተት ሊታይ ይችላል ማለት ነው ሌላው ክፍተታቸው ምንድን ነው ሊቪንግ ሴሎችን በቀጥታ ዳይሬክትሊ ማሳየት ቢችሉም እንኳ በደንብ ግን እነዚህን ማግኒፋይ ማድረግ አይችሉም ማግኒፋይ በደንብ ጎልተው ማሳየት የሚችሉት ስቴይን ከተደረጉ በኋላ ከቀለሙ በኋላ ነው ስለዚህ ቀለሙ ማለት ደግሞ ሊቪንግ ሴል አይኖረውም የሞቱ ወይም ዴድ ሴሎች ናቸው የሚሆኑ ስለዚህ እሱ እንደ ክፍተት ሊታይ ይችላል ሶ እነዚህ ላይት ማይክሮስኮፖችን ስንጠቀም ካንት ማግኒፋይ ማግኒፋይ Living cells, as we can do for the dead for the dead tissue. ስለዚህ የሞቱትን ቲሾዎች አጉልተን ስቴን አርገን እንደምናየው ሁሉ ሊቪንግ ሴሎችን ግን የበለጥ ማጉላት አለመቻላቸው እንደ ክፍተት ሊታይ ይችላል ማለት ነው ስለዚህ እነዚህን ደግሞ ሊቪንግ ሴሎችን አጉልቶ አለማሳየታቸው ስለ ህይወት ባላቸው ሴሎች ላይ የምናጠናውን ጥናት ይገድቡታል ማለት ነው ስለዚህ Busy McNutt, this limits, limits what we learn from, we, the living cell, cell. ስለዚህ እነዚህ ላይት ማይክሮስኮፖች ሪዞልቪንግ ፓወራቸው የተገደበ ነው ማግኒፊኬሽን ፓወራቸው የተገደበ ነው ነገር ግን ሊቪንግ ሴሎችን በይበልጥ ማግኒፋይ አድርገው ማሳየት አይችሉም የተሻለ ማግኒፋይ አድርገው ሊያሳዩን የሚችሉት ስቴን ካረግን በኋላ የሞቱ ወይንም ዴድ የሆኑትን ቲሾዎች የተሻለ ማግኒፋይ ሊያደርጉልን ይችላሉ ነገር ግን ህይወት ያላቸውን ሴሎች አጉልተው በደንብ ማሳየት አለመቻላቸው እንደ ክፍተት ልናየው እንችላለን ህይወት ያላቸውን ሴሎች በይበልጥ አጉልተው አለማሳየታቸው ደግሞ ስለዛ ሴል የምናውቀውን ነገር ይገድበናል ወይንም ይቀንስብናል ማለት ነው ስለዚህ ስለዛ ህይወት ያለው ሴል የምናጠናውን ወይም ልናውቅ የሚገባንን ነገር በበቂ ሁኔታ ሳናውቅ እንቀራለን ማለት ነው እነዚህ ላይት ማይክሮስኮፕ እንደ ዲስአድቫንቴጅ ወይም እንደ ክፍተት ልናያቸው የሚገቡ ነጥቦች ሆነው እናገኛቸዋለን እንግዲህ ተማሪዎች ለዛሬ ያዘጋጀሁላችሁ ትምህርት በዚሁ እያጠናቀቅኩ ይህን ትምህርት በኤኬትዩብ እይተማራችሁ ለሌሎች ጓደኞቻችሁም ለማድረስ ላይክ ሸር እንድታደርጉ ጋብዛችኋለው በቀጣዩ የትምህርት ክፍለ ጊዜ እስከምንገ